እንዲሁ በዋዛ ሞታለ ወይ። ጠቅላይ ሚኒስትር አብይ አህመድ ደብዛቸው ከተፋ ይኸው 20 ምናምን ቀን ሆናቸው። እሳቸው ከሚዲያ ከተፉ ብዙ ነገር ሆኗል። ሩፍናን ኑሪ አዲስ አልበም አውጥቷል። አትሌቶቻችን በኦሪገን ሰማይ ስር ሳሪክ ሰርተው በድል ተመልሰዋል። አልሸባብ ደፍራናለች። የሩሲያው ውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ በቮድካ ፋንታ ቡና አጋኝተው ሲጠጡ ታይተዋል። አባ ጠቅልል ይሁሉ ሳይበርድ ሳይሞቃቸው የሚወዱት ችግኝ ተከላላይ እንኳን አልታዩም። ደጋፊዎቻቸው እንደ አይተስዩም ተሾመ ጠቅላዩ ወደ ወለጋ ሸኒን ለመውጋት ዘምተዋል። ሸኒን አፈር ሳያስግጡት አይመለሱም። አልሸባብን ልኩን ሊሰጡት ሱማሌ ዘምተዋል ብለውናል። በኢትዮጵያ የተቃጣውን የጠላት ከበባ ያውቃል። እንዴት እንደፈታውም ያውቃል። ቢያንስ እኔና እሱን ያውቃል። ብዙዎቻችሁ ባይገባችሁን ያውቃል። አይናቸውን ላፈር ለሚሉት እንደ ዘመድኩን በቀል አይነቱ ደግሞ ፎቶ ወዳጁ፣ ድግስ ወዳጁ፣ ችግኝ ወዳጁ ያ የምናቀው አብይ አመት የለም። የትግራይ ኤሊቶች ይችን ለኛ ተዋት። ይህ ከፖለቲካ አባቱ ኢሳይያስ ጭሱ የኮረጀው ነው። ህዝብ አይን ላፈር ሲለው ጥፍት ብሎ ወይ ደሞ ተደብቆ ተቀባይነቱን ለማደስ ያረገው ስልት ነው በማለት እያጣጣሉት ይገኛሉ። አንዳንድ የውጪ ጋዜጠኞች አይ ታመው ዱባይ እየታከሙ ነው ይሉናል። ለምሳሌ ያህል የሶማሌው ጋዜጠኛ መሐመድ ዴክ አብደላ በትዊተር ገጹ ይህን አስፍሯል። ኢትዮጵያን ፕራይም ሚኒስትር አብይ አህመድ አሊ ሪፖርትድሊ አድሚትድ ዩናይትድ አረብ ኤምሬት ሆስፒታል። ዘ ፒኤም ሃዝ ቢን ሚሲንግ ፎር ዊክስ አኮርዲንግ ቱ ማልቲፕል ሶርስስ። ዶክተር አብይ አህመድ ኢዝ ሪፖርትድሊ ሰፈሪንግ ፍሮም ክሮኒክ ባክ ፔን። አዲስ አበባ ኢዝ የት ቱ ኮንፊርም ይለናል። ጠቅላይ ሚኒስትሩ በዱባይ ትልቅ ሆስፒታል ውስጥ እንዳሉና በጣም ከባድ በሆነ የወገብ በሽታ ተጠቅተው እዛው እየታከሙ እንደሆነ ቬሪፋይድ በሆነው የትዊተር ገጹ አስነብቦናል። እውነት አባ ሸብር የት ነው የከተሙት? How many times this come to me? የወዳጅ የጠላቱ ያድናቂው እንደዚሁም በየቀኑ ስለሱ መጥፎ ነገር የሚያወሩ ሰዎች ሊያውት በጣም ጓክቷል። አይተመለስ በታመሙ ጊዜ ሞት ሊገበኛቸው በነበረ ሰዓት ማለት ነው። ለባለ ጊዜው አቶ በረከት ይቀርብ የነበረው ጥያቄ ጠቅላይ ሚኒስትር መለስ ምን ነው ተሰወሩ ሰላም አይደለም ወይ የሚል ነበር። ጊዜ ለኩሉ እንደሚሉት አበው ዘላለም የሚመስሉት ቆፍጣን ነው ጠቅላይ ሚኒስትር ከቤልጅየም ብራሰልስ በሳጥን ወደ ሀገራቸው ተመልሰው ነበር። ጠቅላይ ሚኒስትር አብይ አህመድ የአይተ መለስ አይነት እጣፈጣ ገጥሟቸው ይሆን ወይ? አርገውና ኢያዲክ ወይ ደሞ ያሁኑ ብልጽግና ከበፊቱ ከነ አቶ በረከት ስምኦን የሚለየበት መንገድ በጣም ትንሽ ስለሆነ ምናልባት ጠቅላይ ሚኒስትሩ ስምኦን ይጸልልኝ ብለው ያስተላልፉት መልእክት እሳቸው ራሳቸው በጣም አስቸጋሪ በሆነ ሁኔታ ወይ ደግሞ በሽታ በዱባይ የተሰቃዩ እንደሆነና ለህይወታቸው አስጊ የሆነ ደረጃ ላይ ስለደረሱ ምናልባት የአይተ መለስ አይነት እጣፋንታ ይደርሳቸው ይሆን የሚሉም አልጠፉ። የሀገራችን ሰው አቶ መለስ ዜናዊ እንደወጡ ነበር የቀሩት ይላሉ።
ይህ አጋጣሚ ወይ ደሞ ክስተት ያውኑ ጠቅላይ ሚኒስትር አብይ አህመድ ላይ ይደርስ ይሆን ብሎ ይሰጋል። በተለይ ጠቅላይ ሚኒስትር አብይ አህመድ ያላቸው ተቀባይነት በጣም ሰፊ ከመሆኑ የተነሳና እሳቸውም በተለያየ ጊዜ በተለይ ደግሞ ክረምት ላይ ችግኝን አስመልክተው በየጊዜ መጥቶ የሚሰጡት መግለጫ በአሁን ሰዓት እየሰጡ ስላልሆነ ብዙ ኢትዮጵያውያንን ስጋት ላይ ጥለዋል። ጠቅላይ ሚኒስትሩ በተለይ የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያ በተገኙ ጊዜ ይታያሉ ብሎ ገምተው ነበር። ብዙዎቻችን በአቶ ደመቀ ፋንታ ጠቅላይ ሚኒስትሩ ከሰርጌይ ላቭሮቭ ጋር ሲጨዋበቱ እናያቸዋለን ብለን ገምተን ነበር። ነገር ግን እሳቸው ይህንንም አላደረጉም። በተለይ ጀግኖች አትሌቶቻችን በቤተ መንግስት በደንብራቸው ቆይታ ላይ ይመጣሉ ይከሰታሉን ብለን ተጠብቀን ነበር። ይህም ሳይሆን ሳይሳካ ቀርቷል። በዚህ ምክንያት ጠቅላይ ሚኒስትሩ እነት በህይወት አሉ ወይ የሚል ጥያቄ እንደናነሳ አድርጎናል። ጠቅላይ ሚኒስትሩ የት ነው ያሉት? እነት በህይወት አሉ የሚለውን ነገር ለማረጋጋት የተለያዩ ሙከራዎች አድርገን ነበር። በህይወት መኖራቸውን ግን አንድ ማረጋጋጫ አግኝተናል። ይህ ማረጋጋጫም የተገኘው ከሩሲያ የውጭ ጉዳይ ሚኒስትር የፌስቡክ ገጽ ላይ ነው። ራሽያን ፎሬን ሚኒስትሪ የሚከተለውን ነገር በጉዳዩ ላይ ዘግቧል። ሰርጌይ ላቭሮቭ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ እንደተወያዩ በጁላይ 28 ማለትም ከሁለት ቀን በፊት በኦፊሻል ገጻቸው አስፍረዋል። አድናቂዎቻቸው ወለጋ እንደዚሁም ሶማሌ እንደሚገኙ ዛሬና ትላንት ደግሞ አዳማ ላይ ቢሾፍቱ ላይ እንደታዩ እየዘገቡ ይገኛሉ። ጠቅላይ ሚኒስትሩ የት ባውን ሰዓት ማለትም አዳማ ቢሾፍቱ ወይ ደግሞ አዲስ አበባ እንደዚሁም ጅጅጋ ይገኛሉ ወይ ደግሞ ዱባይ ህክምና ላይ ለማለት የሚያስደፍር ግልጽ የሆነ መረጃ እስካሁን ድረስ አላገኘንም። ነገር ግን ከሁለት ቀን በፊት የሩሲያው የውጭ ጉዳይ ሚኒስትር ድምጻቸውን እንደሰሙና በተለያዩ ጉዳዮች ላይ እንዳወሩ የሩሲያ መንግስት ነግሮናል። ስለዚህ የጠቅላይ ሚኒስትሩ በጤና ይኑሩ አይኑሩ ወይ ደግሞ ሆስፒታል ውስጥ ይገኙ ይህንን ማረጋጋት አልቻልንም። እንደድል ሆኖ እኛ ጋር ይህንን ጥያቄ ኦፊሻሊ ወይ ደግሞ በአግባቡ መጠየቅ የምንችልበት ደረጃ ላይ አልደረስንም። ለማንኛውም የኛ ምኞት ጠቅላይ ሚኒስትሩ በጤና ተመልሰው ሀገራቸውን እንደወጥሮ እንዲመሩ ወይ ደግሞ የሚወዳቸውን የሚያደንቃቸውን ህዝብ እንዲያገለግሉ ነው በሰፊው የምንመኘው። ብዙዎቻችን ግራ ስለተጋባን እውነት ካሉበት ከሚገኙበት አለው የሚለውን ድምጽ ቢያሰሙ የብዙዎቻችንን ጭንቀት መፍትሄ ይሰጣሉ ብዬ አምናለሁኝ። ውድ የአዲስ አበባ ተከታታዮቻችን እናንተስ ጠቅላይ ሚኒስትሩ የት ይገኛሉ ብላችሁ ታስባላችሁ? የደረሳችሁ መረጃ ካለ ሼር አድርጉን። እውነት አንዳንድ ጠላቶቻችን እንደሚያወሩት ሰውየው በህይወት የሉም ወይ ደግሞ ከባድ ህክምና ላይ ነው የሚገኙት የሚሉትንስ ትጋራላችሁ ወይ? በኮሜንት ግለጹልኝ። ጠቅላይ ሚኒስትሩን አስመልክተን ያቀረብነው ወቅታዊ መረጃ ይህንን ይመስላል። ሼር ላይክ ሰብስክራይብ በማድረግ የአዲስ ወጥ ተከታታይ ሆኑ። በጉዳዩ ላይ በሰፊው መወያየት ከፈለጋችሁ ኮሜንት ወይ ደግሞ በኮሜንት ያሳባችሁን ጻፉልኝ እመልሳለሁኝ። ሀገራችን ኢትዮጵያ ለዘላለም በፍቅር በሰላም ትኖርልን። ደግሜ በሌላ መሰናዶ እስከማገኛችሁ ድረስ በያላችሁበት ጤና ይስጥልኝ።